ሰላም እንዴት ናችሁ የዚህ ቻናል ተከታታዮች? ዛሬ ደግሞ የ11ኛ ክፍል ቀጣዩን ሌሰን ይዘንላችሁ ቀርበናል። እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። ባለፈው ክላሳችን ወይም ደግሞ ባለፈው በነበረ ሌሰን ስለ ዲኤንኤ ፋንክሽን ስለ ዲኤንኤ ስትራክቸር የተለያዩ ፖይንቶችን አንስተናል። ዲኤንኤ ደብል ስትራንድድ እንደሆነ ኢት ካሪ ጄኔቲክ ኢንፎርሜሽን እንደሆነ ዲኤንኤ ቢልዲንግ ብሎኮቹ ኒኩሎታይድስ እንደሚባሉ እነዛ ኒኩሎታይድስ ደግሞ በውስጣቸው ናይትሮጂኔስ ቤዝ ፔንቶስ ሹገር እና ፎስፌት ግሩፕ እንዳሉ ታይተናል። in our today's class we have to be looking about the structure and function of RNA. በዚህ presentation ላይ structure and function of RNA እናያለን። when we have to be looking the structure of RNA has a single stranded structure. ስናየው ኮምፔር ስናደርገው RNA ሲንግል ስትራንድ ነው፣ DNA ደግሞ ደብል ስትራንድ ነው ማለት ነው። RNA ስናይ contain the sugar ribose፣ DNA ጋር ደግሞ ስንመጣ ዳይኦክሲ ራይቦዝ ነው። ያ ሁለት የራይቦዝ ሹገር አለው DNA ደግሞ አንድ ራይቦዝ ሹገር ነው ያለው። ጀስት እንደ DNA ፎስፌት አለው፣ ናይትሮጂኔስ ቤዝ አለው። ዲፍረንሱም በRNA እና በDNA መካከል ስትራክቸራሊ ስናያለው ዲፍረንስ RNA ሲንግል ስትራንድ ነው፣ that means just like this ማለት ነው። DNA ደግሞ ስናየው ምንድነው ደብል ስትራንድ ነው። RNA ሹገር ራይቦዝ ሲኖረው DNA ደግሞ ዳይኦክሲ ራይቦዝ አለው። ፎስፌት እና ናይትሮጂኔስ ቤዞች ኮመን የሆኑና ግን አንድ ያለችው ዲፍረንስ ምንድነው? ናይትሮጂኔስ ቤዝ ላይ DNA ላይ አዴኒን አለ፣ ጓኒን አለ፣ ሳይቶሲን አለ፣ ታያሚን ነው ያለው። RNA ላይ ስንመጣ in place of thiamine ማን አለ? ዩራሲል አለ ማለት ነው። ስለዚህ እነዚህ ዲፍረንሶች ሞስት ኮመን ናቸው። when I have to be looking the nature of RNA, there are three most well known types of RNA in all organism. ሁሉም ኦርጋኒዝም ሶስት አይነት የRNA ታይፖች አሉ። እነሱ ሜሴንጀር RNA፣ ትራንስፈር RNA እና ራይቦዞማል RNA የምንላቸው ናቸው። the three most well known types of RNA የምንላቸው። እነዚህ ሶስቱም RNAዎች ሜሴንጀር RNAም ትራንስፈር RNAም ራይቦዞማል RNAም ቅድም ያልነው የRNA ስትራክቸራል ፈንክሽን አላቸው። ያ ማለት ሲንግል ስትራንድ ናቸው፣ containing ribose sugar and the phosphate or also the nitrogenase base that containing adenine, guanine, cytosine and uracil ማለት ነው። all types of RNA are formed on DNA strand by transcription process. አሁን RNAዎች በሙሉ ከDNA ነው ትራንስክሪፕሽን በምንለው ፕሮሰስ የሚመጡት። እንዴት ስንል DNA ኒውክለስ ውስጥ ራሱን ሰፓሬት ያደርግና ከዛ በኋላ ከዛ DNA ትራንስክራይብ አድርገው ሜሴንጀር RNA፣ ትራንስፈር RNA፣ ራይቦዞማል RNA ይወጣሉ ማለት ነው። the second point we have to be looking in this presentation is the function of RNA. The first function of RNA is RNA function in protein synthesis. በፕሮቲን ሲንተሳይዝ ላይ እነዚህ ሶስቱም RNAዎች ፓርቲሲፔት ያደርጋሉ። እነሱም ሜሴንጀር RNA that rewriting the code ያደርጋል ማለት DNA ለፕሮቲን ሲንተሳይዝ ያዘጋጀውን ኮድ ከኒኩለስ ይዞ የሚወጣው ማን ነው? ሜሴንጀር RNA ነው በፕሮቲን ሲንተሳይዝ ጊዜ። ትራንስፈር RNA ደግሞ አሚኖ አሲድን ኬሪ አድርጎ ከሳይቶፕላዝም ብሪንግ ያደርግና ራይቦዞም ጋር ደርሳል። ራይቦዞማል RNA ደግሞ ያን ያመጣውን ትራንስፈር RNA ያመጣውን አሚኖ አሲድ ትራንስሌት አድርጎ ራይቦዞም ውስጥ ፕሮቲን እንዲመረት ያደርጋል። ቤዚካሊ ነው ጀነራል ስናየው ዘ ፈንክሽን ኦፍ RNA ካልን ምንድነው የሚያደርጉት ብለን ስናይ ፕሮቲን ሲንተሳይዝ ላይ ፓርቲሲፔት ያደርጋሉ የመጀመሪያው። ሁለተኛው ዩዝድ አስ ስቶሬጅ ኦፍ ጄኔቲክ ኢንፎርሜሽን፣ ልክ እንደ DNA ሁሉ RNAዎችም ጄኔቲክ ኢንፎርሜሽንን ስቶር ለማድረግ እንጠቀምባቸዋለን። ማን ላይ? ቫይረስ ስፒሺሶች ላይ። the third function of RNA እና RNA facilitate the translation of the DNA into different protein required by organism. ቀደም ያልኳችሁ ነው። ትራንስሌሽን እና ትራንስክሪፕሽን የምንላቸው ሁለት ፕሮሰሶች አሉ ወደፊት የምንማራቸው ፕሮቲን ሲንተሳይዝ ላይ። በዛ ሲንተሳይዝ ላይ ከዲኤንኤ ኮድን በመውሰድ ቦዲ የሚፈልጋቸውን ዲፍረንት ታይፕስ ኦፍ ፕሮቲኖችን ለማምረት RNA facilitate the translation of the DNA ያደርጋል ማለት ነው። ኦኬ
just genetic materialoችን ካየን ዲኤንኤም አርኤንኤም the process of cell division እንይ so growth and reproduction of organism are possible because of cell division ያ ማለት አንድ ኦርጋኒዝም አደገ አንድ ኦርጋኒዝም ሳይዙ ተቀየረ ማሱ ተቀየረ ማለት ምን ችለው ያ ኦርጋኒዝም ምን ሲያካሄድ ብቻ ነው ሴል ዲቪዥን ሲያካሄድ ብቻ ነው ሴል ዲቪዥን አላካሄደም ማለት ያ ኦርጋኒዝም it cannot be performing growth or reproduction that means reproductively mature ወደ መሆንም የሚመጣው ያ ኦርጋኒዝም ዲቪዥን ሲያካሄድ ነው so the information stored in the DNA transfer from one cell to another cell and from generation to generation through cell division ስለዚህ ያ ኦርጋኒዝም አሁን ሴል ዲቪዥን አካሄደ ስንል number of ሴሉን ወይ ጨመረ that means number of ሴሉ ጨመረ ማለት ግሮዝ አለው ማለት ነው ወይ ደግሞ ጋሜት ፕሮዲዩስ አረገና ሪፕሮዲዩስ አረገ ማለት ነው ያ ማለት አምሳያውን ፈጠረ ማለት ነው በዚህ ፕሮሰስ ውስጥ አምሳያም ሲፈጠር number of ሴልም ሲፈጠር እንዳለ የሴሉ መረጃ የሚቀመጠው ዲኤንኤ ውስጥ ነው ስለዚህ ያ ዲኤንኤ ከአንድ ጀነሬሽን ወደ ሌላ ጀነሬሽን መልእክትን ያስተላልፋል በምን አማካኝነት ሴል ዲቪዥን አማካኝነት so ዲኤንኤ ሪፕሊኬት ያደርጋል ራሱን ያባዛል ምን ካለ at the time of cell division ማለት ነው ዲኤንኤ ሪፕሊኬት during cell division ሴል ዲቪዥን ካለ ሴል ከተከፋፈለ ዲኤንኤም ሪፕሊኬሽን ይካሄዳል ማለት ነው ሴል ዲቪዥን ማለት ምን ማለት ነው የሚለውን ሐሳብ እንይ so cell division means each cells can be divided ሲከፋፈል ማለት ነው ሴል ሲከፋፈል አንድ ሴል ተከፋፍሎ ሁለት ሲሆን ሁለት የነበረው አራት ሲሆን አራት የነበረው 8 ሲሆን እንደዛ ያለ ሲቀጥል ይሄ ምን ብለን እንጠራዋለን ሴል ዲቪዥን ብለን እንጠራዋለን the process that repeats in this way is called the cell cycle አሁን የአንዱ ሴል this is one cell then this cell can be dividing into two ሁለት ቦታ ተከፈለ አሁን ስናየው ማለት ነው then የዚህ ሴል አሁን ሁለት ቦታ መከፈል ከዛ በኋላ ይሄ አንድ ሴል ይሄ አንድ ሌላ ሴል ሆነ ስለዚህ አሁን ይሄን ምንድነው የምንለው ሴል ዲቪዥን ነው የምንለው ይሄ ሴል ዲቪዥን እየተደጋገመ ሲሄድ እንደ አይነት ኮንቲኒየስ የሆነ ነገር ሲኖረው ሪፒት ሲያደርግ ምን ብለን እንጠራዋለን ሴል ሳይክል ለምሳሌ እዚህ ጋር አንድ ሴል አለ ሁለተኛ ስቴፕ ይሄ ሴል ወደዚህና ወደዚህ ወጣ ከዛን ሶስተኛ ስቴፕ እቺ ሴል ራሷ ሁለት ቦታ ወጣች ቺም ሴል ሁለት ቦታ ወጣች ከዛን ይሄ እንደዚሁ ሁለት ቦታ ይሄም ሁለት ቦታ ይሄም ሁለት ቦታ እያለ ይሄ ፕሮሰስ እንደዚህ ያለ ይቀጥላል ማለት ነው ስለዚህ ይሄን ፕሮሰስ ኮንቲኒየስ ሆኖ ስናገኘው ምን ብለን እንጠራዋለን ሴል ሳይክል ብለን እንጠራዋለን ማለት ነው ሪፒት የሚያደርግ ነገር ስላለ so the cell cycle is an ordered series of events that involve cell growth and cell division to produce new daughter cells ስለዚህ ሴል ግሮዝ አለ ሴል ዲቪዥን አለ ከዛ ሴል ማቹር ሲሆን ዲቫይድ ያደርጋል ወይም ደግሞ ይከፋፈላል ከዛ በኋላ አዳዲስ ዳውተር ሴሎችን ይሰጠናል so the cell cycle has two major phases cell cycle ሁለት ፌዞች አሉ እነሱም ኢንተርፌዝ እና ማይቶቲክ ፌዝ ወይም ኤም ፌዝ ምንላቸው ናቸው ሴል ሳይክል ስንል ሪፒትድ ሴል ዲቪዥን ማለት ነው ተደጋግሞ ያለ ሴል ዲቪዥን ሴል ሳይክል እንለዋለን ሴል ሳይክል ሁለት ፌዞች አሉት እነሱም ኢንተርፌዝ እና ማይቶቲክ ፌዝ ወይም ኤም ፌዝ ኢንተርፌዝ is the period of preparation for the cell አሁን ኢንተርፌዝን ስናየው period of preparation ነው የዝግጅት ጊዜ ነው ኢንተርፌዝ ሴሉ ምን ሊያደርግ dividing start the cell cycle ለማድረግ ለመከፋፈልና ሴል ሳይክልን ለመጀመር ዝግጅት የሚያደርግበት ፔሪድ ወይም ደግሞ ፌዝ ምን ብለን እንጠራዋለን ናውናስ ኢንተርፌዝ እንለዋለን ዱሪንግ ኢንተርፌዝ ላይ ምን ይደረጋል ብለን ስናይ ዱሪንግ ኢንተርፌዝ the cell undergoes normal growth አለ normal growth process gather nutrients and energy and prepare for cell division interface this a preparation period ብለናል a period of preparation in this period of preparation the cells can be undergoes normal growth መደበኛ እድገቱ አለ gather nutrient and energy ያደርጋል ኢነርጂ እና ኒውትሪየንትን ይሰበስባል
ፕሪፔር ፎር ሴል ዲቪዥን ራሱን ለቀጣይ ሴል ዲቪዥን ያዘጋጃል ማለት ነው። የትኛው ፌዝ ላይ? ኢንተርፌዝ። ኢንተርፌዝ ኢዝ ኤ ፔሪድ ኦፍ ዋት? ፕሪፓሬሽን፣ የዝግጅት ጊዜ ነው። ሶ ዘ ፓረንት ሴል ኦልሶ ሜክ ኤ ኮፒ ኦፍ ኢትስ ዲኤንኤ ቱ ሼር ኢኳሊ ቢትዊን ዘ ቱ ዳውተር ሴል። ስለዚህ ፓረንታል ጀነሬሽን የምንለው እኩል የሆነን ዲኤንኤ ለሚከፋ አንድ ሴል ወደ ሁለት ይወጣል ብለናል። ሁለቱ ወደ አራት ይወጣል ብለናል። ስለዚህ አንዱ ሴል ወደ ሁለት ሲወጣ ያ አንድ የነበረው ሴል ውስጡ የነበረውን እንዳለ ዲኤንኤ ኢኳሊ ዲቫይድ ያደርጋል ማለት ነው። ኢንተርፌዝ ሶስት ስቴጆች አሉት። ኢንተርፌዝ ሶስት ስቴጆች አሉት። የመጀመሪያው G1 ኦር ፈርስት ጋፕ ስቴጅ እንለዋለን። ሁለተኛው ኤስ ኦር ሴንቲሳይዝ ስቴጅ እንለዋለን። ሶስተኛው G2 ኦር ሰከንድ ጋፕ ስቴጅ እንለዋለን። የኢንተርፌዝ ኢንተርፌዝ በአጠቃላይ ፕሪፓሬሽን ፌዝ ነው ብለናል። ሴል ዲቪዥን አይካሄድበትም፣ ሬዲ የሚሆንበት ዝግጁ የሚሆንበት ማለት ነው። ሶ ዘ G1 ፌዝን ስናይ ፈርስት ጋፕ ስቴጅ ማለት ነው። አት G1 ፌዝ the cell accumulates the building block of chromosomal DNA and the associated protein as well as sufficient energy reservoir to complete the task of replicating each chromosome in the nucleus. አሁን G1 ላይ ሴሉ አኩሙሌት ያደርጋል ምን? ቢልዲንግ ብሎክ ኦፍ ክሮሞዞማል ዲኤንኤ አንደኛ። ሁለተኛ አሶሲየት ያደርጋል ምንን? ፕሮቲንን። ፕላስ ሰፊሸንት የሆነ በቂ የሆነን ኢነርጂ ይሰበስባል። ለምን? ሴሉ ሪፕሊኬት በሚያደርግ ለቀጣይ ክሮሞዞማል ሪፕሊኬሽን ኦር ዲኤንኤ ሪፕሊኬሽን ስለሚካሄድ ለዲቪዥን አሁን አኩሙሌሽን ኦፍ ክሮሞዞማል ዲኤንኤ፣ አሶሲየትድ ፕሮቲን፣ ሰፊሸንት ኢነርጂ ያደርጋል። ያ ማለት ክሮሞዞማል ዲኤንኤን ይሰበስባል። ከዛ በኋላ እነዛን ክሮሞዞማል ዲኤንኤን ይዞ ፕሮቲኖች ይሰበሰባሉ። ያ ማለት ፕሮቲኖች አሉ። ከዛ በኋላ ኢነርጂ ይሰበሰባል። ከዛን ክሮሞዞሞች ለመከፋፈል ኒውክለስ ውስጥ በሚዘጋጁበት ጊዜ ይሄ G1 ፌዝ ነው። that means in G1 ፌዝ accumulation of chromosomal DNA, associated protein, sufficient energies can be reserved ይደረጋል ማለት ነው። በዚህ G1 ፌዝ በምንለው ላይ G0 ፌዝ ወይም ደግሞ ሬስቲንግ ፌዝ ምንለው አለ። is a phase in which the cell is neither divided በዚህ G0 or resting phase በምንለው ላይ ሴል neither dividing nor preparing to divide በዚህ ጊዜ ምንም መከፋፈል የለም፣ ለመከፋፈልም መዘጋጀት የለም። ግን but performs regulatory and basic cellular function ኖርማል የሆኑ የሴሉን አክቲቪቲዎች ይቀጥላሉ በጂ0። G1 ላይ ግን accumulation of chromosomal DNA አለ ብለናል። እንደገና ፕሮቲን እና ኢነርጂ ይሰበሰባሉ ብለናል። ሁለተኛው ኢንተርፌዝ ላይ የምናገኘው ስቴጅ the S phase ወይም ደግሞ synthesis of DNA የምንለው ነው። The S phase is a stage in which DNA replication process to form identical pair of DNA molecule። እዚህ ጋር ስንመጣ S phase ላይ ደግሞ ምን አለ? ስቴጅ ነው። ምን አለ? DNA replication process ያደርጋል። DNA ራሱን ያባዛል። DNA molecule ወይም sister chromatids ይፈጠራል። Then in this phase DNA replication take place. Then the sister chromatids that are firmly attached to the centromeric region. Sister chromatids means a pair of chromosome ማለት ነው። እነዛ ይፈጠራሉ። In this phase the centrosome duplicate and centrocols develop to help organize cell division. ስለዚህ ትልቁ ሜጀር ፖይንት ያለው ምንድነው? በዚህ ኤስ ፌዝ ላይ ዲኤንኤ ሪፕሊኬሽን አለ። በዚህ ዲኤንኤ ሪፕሊኬሽን ላይ ክሮሞዞም ይፈጠራል። ክሮሞዞሞቹ ፔር ያደርጉና ሲስተር ክሮማቲድሶችን ይፈጥራሉ ማለት ነው። ሶስተኛው G2 ፌዝ ምንለው ነው። ኢንተርፌዝ ላይ ያለው G2 ፌዝ ማለት ሰከንድ ጋፕ ፌዝ ማለት ነው። The G2 phase is a stage in which the cell replenish. This replenish means restore ማለት ነው። ሴሉ replenish ያደርጋል ምን? its energy store that exhausted during what? DNA replication at S phase. በኤስ ፌዝ ላይ የተጠቀመውን ኢነርጂ ይመልሳል፣ ሪስቶር ያደርጋል። ያኔ
and this restore replenishing of its energy stored that exhausted during DNA replication at S phase እና synthesize protein necessary for chromosome manipulation ስለዚህ ፕሮቲን ማምረት የሚካሄዳል ኤስ ፌዝ ላይ G2 ፌዝ ላይ ማለት ነው ስለዚህ አሁን አጠቃላይ ኢንተርፌዝን ስናይ period of preparation ነው ብለናል 3 ስቴጆች አሉት G1 accumulation of chromosomal DNA and the necessary energy and proteins can be accumulate ይደረግበታል S phase DNA replicate ያደርጋል G2 phase then replenish its energy stored that exhausted during DNA replication in S phase and also synthesis of necessary proteins can be exist in this phase some cell organelles G2 ላይ ማለት ነው in this phase some cell organelles duplicate and the cytoskeleton disintegrate to provide resource for the mitotic phase ስለዚህ በዚህ G2 phase ላይ ኦርጋነሎችም ምን ያደርጋሉ ይባዛሉ ራሳቸውን ያባዛሉ ለቀጣው mitotic phase ማለት ነው the cell performs the final preparation for the mitotic phase to enter the first stage of mitosis after completing the interphase the cell undergoes either mitotic or meiotic cell division አሁን ሴል ሳይክል ላይ ሁለት ሜን ፌዞች አሉ ብለናል እነሱም ኢንተርፌዝ እና ማይቶቲክ ፌዝ ናቸው ኢንተርፌዝ ፔሪድ ኦፍ ፕሪፓሬሽን ነው 3 ስቴጅ አሉት ብለናል G1 S ፌዝ እና G2 አሁን ይሄ ኢንተርፌዝ ልክ እንዳለቀ ሴሉ የሚመጣው ወደ ማይቶቲክ ፌዝ ነው ማይቶቲክ ፌዝ ወይም ደግሞ ኤም ፌዝ ምንለው በውስጡ ሁለት ሴል ዲቪዥኖች አሉት እነሱም ማይቶቲክ ላይ የሚገኙ meiotic cell division እና mitosis cell division ምንላቸው ናቸው so mitosis or meiotic cell division እንላቸዋለን የመጀመሪያው mitosis cell division ምንለው ነው mitosis cell division is the division of somatic cell ማለት ነው mitotic cell division somatic ሴሎች ወይም ቦዲ ሴሎች የሚከፋፈሉበት የሴል ዲቪዥን አይነት mitosis እንለዋለን ከኢንተርፌዝ በኋላ so mitosis undergoes multi-steps process during which a cell duplicates all of its content including its chromosome and organelles which the duplicated chromosome are aligned separated and move into respective poles and two new identical daughter cell produce አሁን look በዚህ mitosis ማለት types of cell division somatic cell ወይም ደግሞ body cell divide የሚያደርግበት ነው በዚህ ጊዜ ምን ይካሄዳል ስንል ሴል ዱፕሊኬት ያደርጋል ምኑን all of its content በውስጡ ያለውን ኮንቴንት በሙሉ ዱፕሊኬት ያደርጋል ለምሳሌ ክሮሞዞምን ኦርጋነሎችን ከዛ በኋላ ያ ዱፕሊኬት የሆነው ክሮሞዞም ተከፋፍሎ መጨረሻ ላይ ሁለት አይደንቲካል ዳውተር ሴል እናገኛለን ያ ማለት የማይቶሲስ ኢንድ ፕሮዳክቱ ምን ማግኘት ነው two new identical daughter cell produced ያደርግልናል ማለት ነው so the first phase of the mitotic phase is called karyokinesis የመጀመሪያው የማይቶሲስ ወይም ማይቶቲክ ፌዝ ካሪዮካይነሲስ እንለዋለን ያም ኒኩላር ዲቪዥን ወይም ኒኩላር ኤንቨሎፕ መከፈል ነው and the second phase is called cytokinesis ሁለተኛው ፌዝ ደግሞ ሳይቶካይነሲስ ምንለው ነው the physical separation of cytoplasmic component into two daughter cell ስለዚህ አሁን ማይቶሲስ ሁለት ዳውተር ሴልን ይሰጠናል በሳይቶካይነሲስ ጊዜ እነዚህ ሁለት ዳውተር ሴሎች ለመፈጠር ደግሞ ማይቶሲስ የሚያልፋቸው ስቴጆች አሉ እነዛ ስቴጆች ስንጠራቸው ፒማት ብለን እንጠራቸዋለን ፒማት ፒ ፕሮፌዝ ነው ኤም ሜታፌዝ ነው ኤ አናፌዝ ነው ቲ ቴሎፌዝ ነው ስለዚህ እነዚህን ስቴጅ ኦፍ ማይቶሲስን በቀጣዩ ሴሽናችን እናያለን ማንኛውም አስተያየትና ኮሜንት ካላችሁ ከስር ባለው ኮሜንት ላይ መስጠት ትችላላችሁ ስላዳመጣችሁ እናመሰግናለን መልካም ጊዜ